ፋይናል ኦዲት ኤግዛም ሐምሌ ላይ የተሰጠው ለአካውንቲንግ ኤንድ ፋይናንስ ተማሪዎች ነው ለማየት የተገናኘ ነው። እያንዳንዱ ጥያቄ ከሰፊው ማብራሪያ ጋር ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ኦኬ ኔክስት ኦዲተር ቤዚካሊ አኩሙሌትድ ኤቪደንስ ቱ ነው የተጠየቀው። ኦዲተር ቤዚካሊ አኩሙሌትድ ኤቪደንስ ቱ ኦዲተሮች ኤቪደንስን አኩሙሌት የሚያደርጉት የሚሰበስቡት ለምንድን ነው? ኤ to reach a conclusion about the fairness of financial statement. B, to defend themselves in the event of the court case. C, to satisfy the requirement of a code of ethical conduct. D, to determine if the financial statements are corrected. ስለዚህ መልሳችን ምንም ይሆነው ኤቪደንስ በዋነኝነት የሚሰበስቡት ለምንድን ነው? to reach a conclusion about the fairness of financial statement ማለት ፋይናንሻል ስቴትመንቱ በትክክል ፕሬዘንት ኮሬክትነስ አይሆንም። ይሄን ሊያምታታ ይችላል። ነገር ግን ትክክል ነው if determining financial statement is correct አለ fairly presented ሆኗል ብለን ኦፒኒየን ነው የምንሰጠው በኦዲቲንግ ወይም ፋይናንሻል ማቴሪያል ሚስ ስቴትመንት አለ ወይም የለም ብለን ኦፒኒየን ነው የምንሰጠው እንጂ ጋራንቲ አንሰጥም። ስለዚህ ኤቪደንስ የምንሰበስብበት ቤዚካል ሪዝናችን to reach a conclusion about the fairness of financial statement. የኔ ካምፓኒ purchase land containing an estimated of 1 million tons of ore ምንለው ማዕድናት ማለት a cost of 10,500,000 ስለዚህ መሬት ገዝተናል። እዛ መሬት ውስጥ ምን ኢስቲሜት ተደርጓል? 1 ሚሊዮን ቶንስ ኦፍ ማዕድን ሊኖር ይችላል። ግን የገዛ ነው በስንት ነው? በ10 ሚሊዮን 500 ሺህ ብር። the land without the ore is estimated to be worth ብር 500,000 ስለዚህ መሬቱን ለብቻ ብናየው ማዕድኑ ሳይኖር መሬቱን ብቻ ብንገምተው 500 ሺህ ብር ያወጣል ተብሎ ተቀምጧል። ስለዚህ during its first years of operation the company's mined and sold 300 tons of ore ስለዚህ በመጀመሪያው ዓመት 300 ሺህ የሚሆኑ ማዕድናትን አውጥተን ሸጠናል ማለት ነው። So what is the amount of depletion expense that any companies should record for the year? ስለዚህ በመጀመሪያው ዓመት 300 ሺህ አውጥተናል። ስለዚህ ዲፕሌሽን ኤክስፔንስ ምን ያክል ይሆናል? አሁን እዚህ ጋር መርሳት የሌለብን ናቹራል ሪሶርስ ስለሆነ ዩኒት አክቲቪቲ ሜተድ የምንጠቀመው ለዲፕሌሽኑ ማለት። ስለዚህ ኮስት ማይነስ ሳልቫጅ ቫልዩ ዲቫይድድ ባይ ኤስቲሜትድ ዩዝፉል ላይፍ እናደርጋለን። የሆነ ሬት እናገኛለን። ያንን ሬት በተሸጠው 300 ሺህ ስናባዛው ዲፕሌሽን ኤክስፔንስ ይሆናል ማለት። ነገር ግን አሁን መሬቱን ከነ ማዕድኑ ነው በ10 ሚሊዮን 500 ሺህ ብር የገዛው መሬቱን ከነ ማዕድኑ የመሬት ዋጋ ብቻው ቢሰላቀ ስንት ነው? 500 ሺህ ብር ነው። ስለዚህ የናቹራል አሴቱን ወይም የኦርሉን ዲፕሌሽን ኤክስፔንስ በምንሰራበት ጊዜ ኮስታችን 10 ሚሊዮን 500 ሺህ ሳይሆን መሆን ያለበት 10 ሚሊዮን ብቻ ነው መሆን ያለበት ማለት። መልሳችን ዲ ይሆናል። ለምን ወዲ የሚሆነው? ምክንያቱም ኮስት ማይነስ ሳልቫጅ ቫልዩ ዲቫይድድ ባይ ኤስቲሜትድ ላይ ኮስት ስንት ነው ያደረግነው? እዚህ ጋር 10 ሚሊዮን ለምን ብቻውን መሬቱ 500 ሺህ ብር ያወጣል ተብለን አጠቃላይ መሬቱንም ከነ ማዕድኑ 10 ሚሊዮን 500 ሺህ ነው የገዛው። ስለዚህ የማዕድኑ ኮስት ምን ያክል ማለት ነው? 10 ሚሊዮን ይሆናል ማለት። ሳልቫጅ ቫልዩ 0 ነው። ኤስቲሜትድ ደግሞ ምን ያክል ቶንስ ኦፍ ኦር ነው ማውጣት ያሰብነው? 1 ሚሊዮን። ስለዚህ 10 ብር ፐር ቶን ይሆናል ማለት። ዲፕሌሽን ኤክስፔንሳችን 1 ቶን ባወጣን ቁጥር 10 ብር ዲፕሌሽን ኤክስፔንስ ይኖራል ማለት። ስለዚህ 300 ሺህ አውጥተን ሶልድ አድርገናል። ስለዚህ ስናባዛው ስንት ይሆናል? 3 ሚሊዮን ይሆናል ማለት። ስለዚህ ስንመዘግበው ዲፕሌሽን ኤክስፔንስ ዴቢት አኩሙሌት ዲፕሌሽን ኤክስፔንስን ክሬዲት አድርገን እንመዘግባለን። ስለዚህ መልሳችን ምን ይሆናል ማለት ነው? ዲ ይሆናል ማለት። ኔክስት which one of the following is false about public finance? ስለዚህ ስለ ፐብሊክ ፋይናንስ ትክክል ይሆን። ስለዚህ ፐብሊክ ፋይናንስ እንደዚህ ውስጥ ፐብሊክ ሪቬኒው፣ ፐብሊክ ኤክስቼንጅ፣ ፐብሊክ ዴፕ እነዚህ ሁሉ አሉ። ፐብሊክ በጀት እዚህ ውስጥ ፐብሊክ ፋይናንስ እነኚህን ሁሉ ያካትታል። ስለዚህ ትክክል ያልሆነ የትኛው ነው? ኤ ፐብሊክ ፋይናንስ ዲል ዊዝ a want and satisfactions of household and firm ይላል። አሁን እዚህ ጋር በቃ መቆም እንችላለን። ምክንያቱም ፕራይቬት ፋይናንስ ነው ስለ satisfactions of household ስለ ግል ሃውስሆልዶች እና ስለ ፊርም ሳቲስፋክሽን ዲል የሚያደርገው ፕራይቬት ፋይናንስ ነው እንጂ ፐብሊክ ፋይናንስ አይደለም። ስለዚህ መልሳችን ፎልስ ስለሚል መልሳችን ነገር ግን ፐብሊክ ፋይናንስ is a steady income and expenditure of the government. yes this one is true። ቅድም እንዳልኳችሁ ስለ ገቨርንመንት ሪቬኒው ስለ ገቨርንመንት ኤክስፔንዲቸር ነው ዲል የሚያደርገው። ፊስካል ኦፕሬሽን and fiscal policy are integrated on the public finance. yes የተለያዩ ፊስካል ፖሊሲዎች እና ፊስካል ኦፕሬሽን በፐብሊክ ፋይናንስ ውስጥ ያሉ ነገሮች ናቸው። and public finance aimed to maximize the social welfare or social benefits by efficient usage of public goods. yes rather than household and firms ማለት። ስለዚህ ፎልስ ስለሚል መልሳችን ኤ ይሆናል። next bond are sold in a foreign countries in a foreign country and are denominated in a country's currency in which they are sold known as ነው። ስለዚህ ቦንድ ተሽጧል። የተሸጠው ፎሬን ካንትሪ ነው። ዜን የተሸጠበት ዲኖሚኔትድ ለምሳሌ በብር ነው በዶላር ነው በምናምን ዲኖሚኔት ያደረግንበት ቦንዱ ሪፕሬዘንትድ የሆነበት ከረንሲም በሸጥንበት የፎሬን ከረንሲ። ለምሳሌ እኛ ኬንያ ሄደን ቦንድ ብንሸጥ ቦንድ የሸጥነው በኬንያ ሺሊንግ ነው። ቦንዱ ዲኖሚኔትድ የሆነው በኬንያ ሺሊንግ ነው። ስለዚህ እንደዚህ አይነት ቦንድ ከሆነ ምን ይባላል? ካንትሪ ቦንድ የሚባል ነገር የለም። ስለዚህ ይሄንን አውጡት። ካንትሪ ቦንድ የሚባል ነገር የለም። መልሳችን ምን የሚሆነው? ፎሬን ቦንድ ነው የሚሆነው ማለት። ኢሮ ቦንድ እና ኢኩዊቲ ቦንድ እና ኢሮ ቦንድ ማለት ምን ማለት ነው? መልሳችን ቢሆንና ኢሮ ቦንድ ስንል it is an international bond issued in different countries
than a domestic countries ማለት ነው። ስለዚህ ኢንተርናሽናል ቦንድ ነው፣ ነገር ግን ዩሮ ቦንድ የምንለው it is issued in different currencies than a domestic currencies ማለት ነው። ለምሳሌ ኢትዮጵያ ውስጥ ሆነ ዶሜስቲክ ከረንሲያችን ብር ነው፣ ነገር ግን ቦንዱን ኢሹ የምናደርገው በተለያዩ አይነት ከረንሲዎች ኢሹ የምናደርገው ከሆነ that is known as ዩሮ ቦንድ እንለዋለን። ኢኩዊቲ ቦንድ ደግሞ የምንለው ኢኩዊቲ ቦንድ linked with ይሄ የፊውቸርስ ኦፍ ዴብት ኤንድ ኢኩዊቲ ማለት ወደ ኮንቨርቲብል ምናምን አይነት ቦንድ the futures of debt and equity ካለው ደግሞ ኢኩዊቲ ሊንክ ቦንድ እንለዋለን ማለት ነው። ስለዚህ በዛችን ቢሆን next for a typical firm which of the following sequence is correct? All rate are after tax and assume that the firms operate at it is targeted capital structure not RE የምንለው ኢኩዊቲ ኮስት ኦፍ ኢኩዊቲ ሪፕሬዘንት ያደርግልና RS የምንለው ደግሞ ኮስት ኦፍ ሪቴን ኢርኒንግን ይወክልናል። ይሄ WACC ደግሞ ዌይትድ አቨሬጅ ኮስት ኦፍ ካፒታል። ስለዚህ for a typical firm which of the following sequence is correct እና ደግሞ ምን የተጠየቀው ታርጌትድ ካፒታል ስትራክቸር የምንለው ኦፕቲማል የምንለው ካፒታል ስትራክቸር ላይ ነው ያለው። at optimal capital structure weighted average cost of capitalችንን እንቀንሳለን። ምክንያቱም በዴት በኢኩዊቲ በሪቴኒንግ ፋይናንስ የምናደርገው ኮስቱን ሚኒማይዝ በማድረግ የፊርሙን ዌልዝ ማክሲማይዝ የምናደርግባት ፖይንት ነች ኦፕቲማል ካፒታል ስትራክቸር የምንለው። ስለዚህ ኦልዌይስ በጣም ውዱ በዚህ ጋር በጣም ቀላል ቴክኒክ ለመንገር በጣም ውዱ ፋይናንሲንግ ምንድነው? ኢኩዊቲ ፋይናንሲንግ ኦልዌይስ በጣም ኮስት ትልቅ የሆነ ማለት ነው። በጣም ቺፐስቱ ፋይናንሲንግ ኮስት ኦፍ ፋይናንሲንጋችን ደግሞ የትኛው ነው? ኮስት ኦፍ ዴፕት ምክንያቱም ታክስ አድቫንቴጅ ስላለው ማለት ነው። ኮስት ኦፍ ኢኩዊቲ ግን ታክስ አድቫንቴጅ የለውም፣ ምክንያቱም ለኮመን ስቶኮች የሚሰጠው ዲቪደንድ ታክስ ስለሚከፈልበት ማለት። ሌላኛው ኮስት ኦፍ ሪቴኒንግ አሁን ከኮስት ኦፍ ኢኩዊቲ ቀጥሎ መጥቶ ግሬተር። ለምንድነው ከሪቴኒንግ ያነሰው ከኮስት ኦፍ ኢኩዊቲ ያነሰው? ፍሎቲንግ ኮስት ስለሌለበት። ፍሎቲንግ ኮስት የምንለው አክሲዮን በምንሸጥ ጊዜ የምናወጣቸው ኮስት ለኮስት ኦፍ ሪቴኒንግ ነው፣ ምክንያቱም አይሽርም እዛው ስለሆነ ኢንቨስት የሚደረግ። ዌይትድ አቨሬጅ ኮስት ኦፍ ካፒታል። ዌይትድ አቨሬጅ ኮስት ኦፍ ካፒታል የምንለው የራሱ የኢኩዊቲ ኮስት የሪቴን ኮስት እና የዴፕት ኮስት እና ባላቸው የድርጅት ውስጥ ባላቸው ዌይት ምን ያክሉ በኢኩዊቲ ምን ያክሉ በሪቴኒንግ ምን ያክሉ በዴፕት ተሸፍኗል የሚለውን አስልተን የምናገኘው። ስለዚህ አት ኦፕቲማል ላይ ትክክለኛው ሲኩዌንስ ይሄ ነው የሚሆነው ማለት። ምክንያቱም ግራፋችንን ብናየው አት ኦፕቲማል ስትራክቸር ኦፕቲማል ፖይንት የምንላት እቺ ነች። ኮስት ኦፍ ኢኩዊቲው ከማን ይበልጣል? ከዌይትድ አቨሬጅ ኮስት ኦፍ ካፒታሉ ይበልጣል። ዌይትድ አቨሬጁ ከኮስት ኦፍ ዴቱ ይበልጣል። እዚህ ጋር ማን አለ? ሪቴኒንግ አለ ማለት። ሪቴኒንግ ላይ መልሳችን ሲ ይሆናል ማለት። Okay, next, an entity grants 1000 share option to each of its 5 directors. ስለዚህ share option ነው ለአምስት ዳይሬክተሮች ነው። መቼ ነው? ጁላይ 1 2014 ግራንት ሬቱ ጁላይ 1 2014 the option visit on June 13 2018 ስለዚህ ስንት ዓመት አለ ማለት ነው? 4 ዓመት አለ ማለት ከጁላይ 1 እስከ ጁን 30 2018 ድረስ 4 ዓመት አለ። the fair value of the options on July 1 ወይም በግራንት ሬቱ ላይ አንዷ ግራንት የተደረገችው ሼር ኦፕሽን ስንት ነው? ዋጋው 5 ብር ነው። and it is anticipated that all of the share option will be visited on June 13 2008 ስለዚህ ሁሉም ፋይፉም ዳይሬክተሮች ይሄንን ሰርቪስ ኮንዲሽን ያሟላሉ ተብሎ ይጠበቃል። and what will be the accounting interest in the financial statement for the year end 2015 June 13 ስለዚህ ከአንድ ዓመት በኋላ ማለት ጁላይ 1 2014 ጀምረን ዓመቱ የሚያልቀው መቼ ነው? ጁን 30 2015 ስለዚህ በሚቀጥለው ዓመት መጨረሻ ላይ ምን ያክል ጆርናል ኢንትሪ እንመዘግባለን የተጠየቅነው ማለት ነው። ስለዚህ መልሳችን ምንድነው የሚሆነው? ኤ ነው የሚሆነው። equity increased by 6250 and expense also increased by 6250 ለምን? ምክንያቱም 1000 አክሲዮኖች አሉ፣ 5 አክሲዮን ባለ አክሲዮን ዳይሬክተሮች አሉ፣ ፌር ቫልዩ 5 ነው፣ ለ4 ዓመት ነው የሚቆየው። እኛ ግን የፈለግናት የመጀመሪያውን ዓመት ብቻ ስለሆነ 1/4 አደረግንና 6250 አገኘን ማለት። ስለዚህ ስንመዘግበው ምን ብለን የምንመዘግበው? employment benefit expense debit and equity credit አድርገን የምንመዘግበው። ስለዚህ equity credit ስለሆነ ይጨምራል፣ expense debit ስላደረግነው ይጨምራል። ስለዚህ መልሳችን ኤ ይሆናል ማለት። next which of the following is a common characteristics of all financial markets ስለዚህ ስለ ሁሉም ፋይናንሻል ማርኬቶች ያላቸው ካራክተሪስቲክስ የትኛው? ስለዚህ ፋይናንሻል ማርኬት ብዙ አይነት አለ። ፕራይመሪ፣ ሰከንደሪ፣ መኒ ማርኬት፣ ካፒታል ማርኬት፣ ብዙ አይነት ብለን ዴብት ማርኬት፣ ኢኩዊቲ ማርኬት በብዙ መንገድ መክፈል ይችላል። ነገር ግን ኮመን የሚያደርጋቸው ካራክተሪስቲክስ የትኛው ነው? ስለዚህ ይሄ በጣም ቀላል መልሳችን ምንድነው የሚሆነው? ሲ ነው የሚሆነው። ሲ ነው its channel fund from lenders or saver to the borrower ሁሉም ፋይናንሻል ማርኬት ዓላማው ይሄ ነው። በቦሮወሩና በሌንደሩ መካከል ያለው ግንኙነት ማቀላጠፍ ነው። ሴቨሩ ሴቭ ያደርገው ለቦሩ ምን ማድረግ ማድረስ ማለት። ለምሳሌ ኤ ምንድን ነው? ኢት አለው ኮመን ስቶክ ቱ ቢ ትሬድድ ነው። ለምሳሌ ዴብት ማርኬት ቢሆንስ የብድር ስምምነቶች የሚሸጡበት ከሆነ ኮመን ስቶክ ላይ ሊሸጥ ይችላል። ኢኩዊቲ ማርኬት ብቻ ነው ኮመን ስቶክ ሊሸጥ የሚችላል። ኢት አለው ሎን ቱ ቢ ሜድ ነው። ለምሳሌ ኢኩዊቲ ማርኬት ከሆነ ሎንን ኮንሲደር አያደርግም። and it is determined the levels of interest rate ነው። ይሄም ዴብት ማርኬት ከሆነ yes the levels of interest rate ላይ ዲተርማይንድ ይሆናል። ኢኩዊቲ ማርኬት ላይ ግን ይሄንን ኮንሲደር አያደርግም። ስለዚህ መልሳችን ሲ ይሆናል። which one of the following statement is false regarding definitions of fund ስለ ፈንድ ዴፊኒሽን ትክክል ያልሆነው የትኛው ነው የተጠየቀው? ፈንድ ስንል ብዙ ጊዜ ከገንዘብ ጋር እናያይዘዋለን። yes ገንዘብ ማለት እንችላለን፣ ነገር ግን money which is for a special purpose and it have self balanced
ራሱን ችሎ ሰልፍ ባላንስ ያለው የራሱ ፋይናንሻል ስቴትመንት ሊዘጋጅለት የሚችል ተቆጣጣሪ የተመደበለት እና ስፔሻል ፐርፐዝ የሆነ ኦብጀክቲቭ ያለው ነገር ነው ፈንድ የምንለው ማለት ነው። ስለዚህ ትክክል ያልሆነው የትኛው ነው የተጠየቅነው? ለምሳሌ ከታችን ጀምር a fund is an accounting entity for which a financial statement can be prepared. Yes, it is an accounting entity. ስለዚህ ፋይናንሻል ስቴትመንት ይዘጋጅለታል። ለካፒታል ፕሮጀክት ፈንድ፣ ለዴት ሰርቪስ ፈንድ ይዘጋጃል። ለኢንተርፕራይዝ ፈንድ፣ ለፕሮፕራይተሪ ፈንድ a fund has self encompassing and or self balance. Yes, self balance እንደ just like asset is equal to liability ownership equity እንደምንለው ሁሉ ፈንድም የራሱ ምን አለው self balancing አለው ማለት ነው። And B, a fund is a physical entity used to account for a subset of an organization resource that is due to for a specific purpose. Yes, ይህም ትክክል ነው። A physical entity is used to account for a subset of organizational resource. ለምሳሌ ለመንገድ ተብሎ የታሰበ ለጤና ጣቢያ ተብሎ የታሰበውን ለይተን ስፔሲፊካሊ የምንይዝበት ትክክለኛ መልሳችን ምን ይሆናል? A ነው የሚሆነው። A fund is an accounting entity that is used for 1 year only. No, 1 year only አይደለም. And each year a new set of fund must be established. No, this one is not correct. ለምሳሌ ረጅም ጊዜ የሚቆዩ ፈንዶች አሉ። ነን ኤክስፔንደብል ፈንድ የምንላቸው አሉ። በየአመቱ ምንም አይሆኑ እየተዘጉ የማይከፈቱ ረጅም ጊዜ የሚቆዩ ፈንዶች አሉ። ስለዚህ ኦል ፈንድስ እንደዚህ አይነት ካራክተሪስቲክስ የላቸው። ስለዚህ መልሳችን ኤ ይሆናል ማለት ነው። ኔክስት a company has a cash in bank of ብር 20,000 and restricted cash in a separate account of ብር 6,000 and a bank overdrafted in an account at another bank of ብር 2,000. a bank should report a cash of a company should report a cash of ስለዚህ ይህ ካምፓኒ ባንክ ላይ 20 ሺህ ብር ካሽ አለው እና ሌላ ምን አለው? ሪስትሪክትድ ያደረገው ደግሞ ካሽ አለው። ለሆነ ለምሳሌ ለአመት ሊሆን ይችላል፣ 2 ዓመት፣ 3 ዓመት አልፈልገውም ተብሎ ሪስትሪክትድ የሆነ ካሽ ደግሞ አለ ማለት ነው። ለሆነ ፐርፐዝ ሪስትሪክትድ የሆነ ካሽ አማውንት። ኤንድ አጌን ኤ ባንክ ኦቨርድራፍት የምንለው ለምሳሌ ባንካችን ላይ 10 ሺህ ብር ኖሮ ቼክ 12 ሺህ ብር ስንጽፍ ባንኩ 10 ሺህ ብር ነው ያለን፣ ነገር ግን 12 ሺህ ብር ወጪ እንድናደርግ ይፈቅደናል። ስለዚህ እየተበደርን ነው ማለት ከባንኩ በኦቨርድራፍት 2 ሺህ ብር ተጨማሪ ብድር አለብን ማለት ነው። ኔጌቲቭ ነው የሚሆነው ማለት ካለን የካሽ ባላንስ ላይ መቀነስ አለበት ኦቨርድራፍት ስለሆነ። ስለዚህ ይህ ካምፓኒ ሪፖርት ማድረግ ያለበት የካሽ መጠን ስንት ነው? ስለዚህ ባንክ ውስጥ 20 ሺህ ብር ካሽ አለ፣ 6 ሺህ አናካትተውም ጠቅላላ ሪስትሪክተር ስለተደረገ ሰፓሬትድ ሪስትሪክተር አካውንት ስለገባ፣ ኦቨርድራፍት ደግሞ ኔጌቲቭ 2 ሺህ ብር አለብን ካለን ባላንስ በላይ ወጪ ዊዝድሮ በማድረጋችን ምክንያት የመጣ መልሳችን ምን ይሆናል? ቢ ነው 18 ሺህ። ምክንያቱም ካሽን ባንክ 20 ሺህ ይሆናል፣ ኦቨርድራፍት ኔጌቲቭ 2 ሺህ ይሆናል። ካሽ ኢት መስት ቢ ሪፖርትድ ኦን 80,000። ኦኬ ኔክስት which one of the following statement is most consist with efficient inventory management the firm has? ስለዚህ efficient inventory management ጋር ኮንሲስት የሚሆነው ከተሰጡ ምርጫዎች ውስጥ የትኛው ነው? efficient management inventory management አለ ስንል ምንድነው ኮንሲደር ማድረግ ያለብን? ኢንቨንተሪ ተርኖቨሩ ከፍተኛ ነው፣ የሚመረትበት የኢንቨንተሪ ታይሙ በጣም ዝቅተኛ ነው፣ ኤንድ ኢንቨንተሪ ማኔጅመንታችን የስቶሬጅ ኮስታችን ዝቅተኛ ነው፣ ፕሮዳክሽን ኢንተራፕትድ መሆን የለበትም በኢንቨንተሪ ምክንያት። ስለዚህ ይሄን ሁሉ የያዘ ነው ኤፊሽንት ኢንቨንተሪ ማኔጅመንት የምንለው ማለት። ስለዚህ ኤ ሪላቲቭሊ ሎው ዴይሊ ሴል አውትስታንዲንግ ኖ ዲስ ይሄ የሪሲቨብል ስለሆነ we are not considering that much. relatively high current ratio ይሄንንም እንተው። and below average inventory below ይላል። አቨሬጅ አሁን ከፍተኛ እንዲሆን የምንፈልገው ኢንቨንተሪ ተርኖቨር ሬሾቻችን ኢንቨንተሪ ቶሎ ወደ ሴል እንዲለወጥ እንፈልጋለን። ስለዚህ ሎው አቨሬጅ ኢንቨንተሪ ተርኖቨር የሚለው መልሳችን ሊሆን አይችልም ማለት ነው። ቢሎ ኔክስት ሎው ኢንሲደንት ኦፍ ፕሮዳክሽን ስኬጁል which means ፕሮዳክሽን ስኬጁሉ ኢንተራፕትድ የሚሆንበት ሂደት በጣም ዝቅተኛ ሲሆን ማለት ነው። ፕሮዳክሽኑ ቶሎ አይቋረጥም። ምን ማለት ነው? በቂ የሆነ ፕሮዳክሽኑ እንዳይቋረጥ ሊያደርግ የሚችል ምን አለን ማለት ነው? ኢንቨንተሪ አለን። ሾርቴጅ ኦፍ ኢንቨንተሪ አይገጥመንም ማለት ነው። ሌላኛው የምንጠቀማቸው ኢንቨንተሪዎች ኳሊቲ ናቸው። ፕሮዳክሽናችንን ላያቋርጡ በኳሊቲ ምክንያት እንዳይቋረጥ የሚያደርጉ ናቸው ማለት። ስለዚህ ከተሰጡት ውስጥ ኤፊሽንት ኢንቨንተሪ ማኔጅመንትን የሚያሳየን የትኛው ነው? ዲ ነው ማለት። ምክንያቱም ኤፊሽንት ኢንቨንተሪ ማኔጅመንት will result low wastage of raw material and will also ensure sufficient stock at the right time of using in production and which this will in return reduce a possibility of production schedule disruption ማለት። ስለዚህ low incidence of production schedule የሚለው efficient inventory management መኖሩ ኢንዲኬት ያደርገናል ማለት። next which one of the following is false? ትክክል ያልሆነ የትኛው ነው? so A the risk of material misstatement is a function of inherent and controlled risk. this one is correct. ምክንያቱም በድርጅቶች ውስጥ ማቴሪያል ሚስስቴትመንት ሊኖር የሚችለው ወይም በኢንሄረንት ሪስክ ነው፣ በተጋላጭነት ቢዝነሱ ባለው የተጋላጭነት ሁኔታ ነው። እና ኮንትሮል ሪስክ ደግሞ ምንድነው? ኢንተርናል ኮንትሮሉ አይደንቲፋይ ሊያገኛቸው ባልቻሉ ስህተቶች ምክንያት ሊሆን ይችላል። ስለዚህ functions of inherent and control risk የምንለው ትክክል። next a financial statement that contain immaterial misstatement is not considered to show true and fair views. አሁን እዚህ ጋር እንያዛትና ነው and knowledge about the client industry is essential factor for yes ለምሳሌ ስለ ባንኪንግ ኦዲት የምናደርግ ከሆነ ባንክን በደንብ ማወቅ አለብን። ማኒፋክቸሪንግ ከሆነ ኢምፖርት ኤክስፖርት ኦዲት የምናደርግ ድርጅት ነው ኦዲት የምናደርግ ከሆነ ስለ ኢምፖርት ኤክስፖርት መረጃ ሊኖረን ይገባል። ስለ አግሮ ፕሮሰሲንግ ከሆነ ስለ አግሮ ፕሮሰሲንግ ኦዲት ስለምናደርገው ነገር እውቀት ሊኖረን ይገባል። this honest and audit plan can keep audit cost reasonable። በተቻለ መጠን የኦዲት ኮስት
ምን መሆን አለበት? ሪዝነብል መሆን መቻል አለበት። ምክንያቱም የኦዲቲንግ ዋነኛ ፐርፐስ ኢንፎርሜሽን መስጠት ነው። ይሄ የሚዘጋጅ ኢንፎርሜሽን ደግሞ ኮስቱ ትልቅ ከሆነ ኮስት ቤኔፊት አናሊሲሳችን ላይ በደንብ ኮንሲደር ማድረግ አለበት። ስለዚህ ኦዲት ፕላን ካን ኪፕ ኦዲት ኮስት ሪዝን። ስለዚህ መልሳችን ፎልስ ስለሚል መልሳችን ምን ይሆናል? ቢ ነው የሚሆነው። ኢማቴሪያል ሚስስቴትመንት ኢዝ ኖት ኮንሲደር። ማቴሪያል ቢሆን ትክክል ነው። ኢማቴሪያል ግን ከሆነ ዊ ካን ሴ ዳት ትሩ ኤንድ ፌርሊ ፕሬዘንት ሆኗል ማለት እንችላለን እንጂ ኢማቴሪያል ሚስስቴትመንት ስላለ ብቻ ፌርሊ ፕሬዘንት አልሆነም በትክክል ፕሬዘንት አልሆነም ማለት አንችልም ማለት። ስለዚህ መልሳችን ቢ ይሆናል ማለት። ኔክስት which one of the following is false? Which one of the following is not a function of financial system? የፋይናንሻል ሲስተም ፋንክሽን ያልሆነ የትኛው? ስለዚህ ፋይናንሻል ሲስተም ስንል collections of different institutions አለ፣ ባንኮች፣ ኢንሹራንሶች፣ የተለያዩ ፋይናንሻል ኢንተርሚዲየተሮች ቦሮወር እና ሌንደሩ የሚገናኙበት ይሄንን ሁሉ የሚያሳልጥ ሲስተም ነው። ከሴቨሮቹ ወደ ቦሮዎቹ ፈንድ ትራንስፈር እንዲሆን የሚያደርግ ሲስተም ነው ፋይናንሻል ሲስተም ምንድነው? እና ብዙ ፓርቲዎች ኢንጌጅ የሚያደርጉበት is not a functions of የተባለው። ስለዚህ ኢንቨስትመንት ፋንክሽን yes, this is the functions of financial systems. Payment function yes, saving function yes, risk eliminated function risk sharing ቢሆን ትክክል ነው። ምክንያቱም ኢንሹራንስ ካምፓኒዎች ሪስክን ሼር ያደርጋሉ ፋይናንሻል ሲስተም ውስጥ ነው ያሉት እነሱም። ስለዚህ we can say that that's correct, but risk eliminate ለማድረግ አይደለም ፋይናንሻል ሲስተም ላይ engage the function of financial system risk eliminate ሳይሆን ሼር ማድረግ ላይ መልሳችን ቢሆን ማለት። Next, the fair value of an asset at initial recognition is the fair value of an asset initially recognized ስናደርግ በምንድን ነው የምንመዘግበው? ኢኒሻል ላይ ልክ ለመጀመሪያ ጊዜ ሪከርድ ስናደርገው አንድን አሴት ፌር ቫልዩ ዲተርማይን የምናደርገው እንዴት ነው? A, the price paid to acquire the asset. B, the book value of the asset acquired. C, the price paid to transfer or sale of the asset. D, the price paid to acquire the asset less transaction cost. አሁን ምን ነው የምናደርገው? እንደምሳሌ አንድ ኢኩዊፕመንት ስንገዛ በገዛንበት ቀን የገዛንበት ዋጋ it can be considered as a fair value እንደ ፌር ቫልዩ ነው የሚቆጠረው። ስለዚህ the cost of that asset በገዛንበት ወቅት ያለው የአሴቱ ኮስት የአሴቱ ፌር ቫልዩ ተብሎ ዲተርማይን የሚደረግ ኢኒሻል ሪኮግኒሽን ማለት። ስለዚህ መልሳችን ምን ነው የሚሆነው? ኤ ነው የሚሆነው። a price paid to acquire the asset it can be considered as the fair value of at initial recognition ማለት። ነገር ግን ለምሳሌ less transportation cost እንዳትረሱ ይሄን ፒፒኢ ላይ ዲስከስ ያደረገው ነገር አለ። ትራንስፖርቴሽን ኮስት አሴቱ ሬዲ ፎር ዩዝ እስከሚሆን ድረስ የወጡ ወጪዎች ሁሉ የአሴቱ ኮስት ነው at acquisition date ማለት። ስለዚህ ምን ወጪ ነው የሚሆኑት? የአሴቱ ወጪ ነው ኮንሲደር። የአሴቱ ወጪ ከሆነ ደግሞ በዛን ቀን የአሴቱን የፌር ቫልዩ ኢኒሻል ሪኮግኒሽናችን ፔይድ ያደረግነውን ኮንሲደር የምናደርገው ማለት። ስለዚህ ትራንስፖርቴሽን ኮስቱን ደምረን አጠቃላይ ያወጣነውን ወጪ የአሴቱ ፌር ቫልዩ ዲተርማይን የምናደርገው ማለት። ስለዚህ መልሳችን ምን ይሆናል ማለት ነው? ኤ ይሆናል። ኔክስት the joint arrangement is not structured through a separate vehicle. The arrangement is classified as joint arrangement ሆኖ በሰፓሬት ቬሂክል ስትራክቸርድ የማይሆነው የትኛው ነው የተባለው? ስለዚህ ጆይንት አሬንጅመንት ላይ ሁለት ነው መልሳችን ሊሆን የሚችለው። አንደኛው ጆይንት ቬንቸር ነው፣ አንደኛው ጆይንት ኦፕሬሽን ነው። ስለዚህ በሰፓሬት ቬሂክል ስትራክቸርድ የሚሆነው ጆይንት አሬንጅመንት is not structured through a separate vehicle. ሰፓሬት ቬሂክል ምንድነው? አንድ ራሱን ችሎ የሚቋቋም አንድ ሌላ ቢዝነስ ማለት ነው። ለምሳሌ ኤና ቢሆነው ሲን አዲስ ቢዝነስ አቋቁሞ እዛ ላይ ጆይንት ኮንትሮል ሊኖራቸው ይችላል። ይሄ ሰፓሬት ቬሂክል እንለዋለን ሲን ማለት። ስለዚህ በዚህ መልክ ስትራክቸርድ የማይሆነው የትኛው ነው ማለት ነው? ጆይንት ኦፕሬሽን ነው ማለት መልሳችን ነው። Okay, next, which one of the following financial intermediaries is not a depository institutions? ከተሰጡት ውስጥ ዲፖዚተሪ ኢንስቲትዩሽን ያለው ነው የትኛው? ዲፖዚተሪ ኢንስቲትዩሽን ማለት ነው ከሴቨሮች ዲፖዚት እየሰበሰበ ያንን ዲፖዚት ለሚበደሩት ኢንተረስት ጨምሮ የሚያበድር ተቋም ማለት ነው ዲፖዚተሪ ኢንስቲትዩሽንስ። ሌላኛው ደግሞ ነን ዲፖዚተሪ ኢንስቲትዩሽን የምንላቸው ዲፖዚት አይቀበሉም ነገር ግን ፋይናንሻል ሰርቪስ የሚሰጡ አሉ። ስለዚህ is not a depository institution ይባላል። ስለዚህ ለምሳሌ ዲቲዩኔም ዲፖዚተሪ ኢንስቲትዩሽን ከአባላቶቹ ከሜምበሮቹ ምን ያደርጋል? ዲፖዚት ይሰበስባል። ኮሜርሻል ባንክ የንግድ ባንኮች ዲፖዚት ይሰበስባሉ። ሴቪንግ ኤንድ ሌን አሶሲዬሽንስ አገን እነዚህም ምን ይሰበስባሉ? ከአባሎቻቸው ወይም ከከስተመሮቻቸው ዲፖዚት ይሰበስባሉ። ፋይናንሲንግ ባንክ ግን የምንላቸው they are not depository bank። ፋይናንሲንግ ባንክ የምንላቸው የተለያዩ ድርጅቶች ከስተመራቸውን ብድር እንዲያገኙ ብለው የሚያቋቁሙት ተቋም ነው እንጂ ዲፖዚት የሚሰበስብ ተቋም አይደለም ማለት ነው። Financing companies is an organization that make loan to individuals or business. Unlike a bank, finance bank does not receive cash deposit from client, nor that it provides some other service common to bank, checking account. እንደ ባንክ አገልግሎት ምናምን ዲፖዚት መስጠት ምናምን ሌሎች አገልግሎት አይሰጥም። ነገር ግን ብዙ ጊዜ ድርጅቶች ምን ያደርጋሉ? ለፕሮዳክታቸው ለሚገዛቸው ድርጅት ክሬዲት አቬለብል የብድር አቅርቦት ለመስጠት አንድ ፋይናንስ ተቋም ያቋቁማሉ። ያንን ነው ፋይናንሲንግ ካምፓኒ ነው። The following statement is false about the task involved in accounting system installation and revision. ስለዚህ በአካውንቲንግ ሲስተምን ኢንስቶል በምናደርግበት ጊዜ እና ወይም ደግሞ ሪቪዥን በምናደርግበት ጊዜ የተለያዩ ሶፍትዌር ሲስተሞች ሊሆኑ ይችላሉ። የድርጅታችን ማኑዋል ሲስተም ወደ ኮምፒውተር የምንለውጥበት ነው አካውንቲንግ ሲስተም የምንለው። ስለዚህ ይሄንን ኢንስቶሌሽን ወይም ሪቪዥን በምናደርግበት ጊዜ የማይካተተው ታስክ የትኛው ነው የተጠየቀው። ስለዚህ ምን ነው የምናደርገው? ለምሳሌ ፕሮብለም ኦን ኤግዚስቲንግ ሲስተም አር አይደንቲፋይድ ኦን ሲስተም አናሊሲስ ስቴጅ ራዘር ዛን ዲዛይኒንግ ስቴጅ ነው። ይሄኛው ትክክል ነው። ጥያቄያችን ደረሰ ፎልስ ስለሚል ዲስ ዋን ኢዝ ትክክል፣ ምክንያቱም ፕሮብለም አይደንቲፋይድ የሚደረገው በሲስተም አናሊሲስ ስቴጅ ነው rather than designing stage ማለት። ሌላኛው data needed should be identified at system analysis stage።
ሲስተሙን አናሊሲስ በምንሰራበት ጊዜ ምን አይነት ዳታዎች እንደሚያስፈልጉንም አይደንቲፋይ እናደርጋለን ማለት። ሌላኛው ዲ in both new systems installation and revision existed systems analysis should be precede a system design yes በሪቪዥንን በምናደርግበት ጊዜ ወይም አዲስ ሲስተም ኢንስቶል በምናደርግበት ጊዜ አናሊሲሱ ከማን ይቀድማል? ከሲስተም ዲዛይኑ ይቀድማል ነው የሚለው ትክክል። ነገር ግን ፎልስ ስለሚል መልሳችን ሲ ነው የሚሆነው። a new system should be designed based on the feedback from a system implementation እንዴ ሲስተሙን ኢምፕሊመንት በምናደርግበት ከሱ ፊድባክ ሲሆን ሳይሆን አናሊሲስ በመስራት ነው። ኤግዚስቲንግ ሲስተሙን አናሊሲስ በመስራት ነው ኒው ሲስተም ዲዛይን የምናደርገው ማለት። ስለዚህ እኚህ ሶስት ስቴፖች አሉ፣ አናሊሲስ፣ ዲዛይኒንግ እና ኢምፕሊሜንቴሽን የምንለው ማለት። ስለዚህ መልሳችን ሲ ነው የሚሆነው ማለት። መልሳችን ሲ ይሆናል። እቺን አንብቧት። እዚህ ጋር ሲስተም አናሊሲስ ምን ምን ያካትታል? ለምሳሌ ሲስተም አናሊሲስ ከሆነ the stage determining data need ቅድም እዚህ ጋር ያልነው ሲስተም አናሊሲስ ስቴጅ ያልነው source of data and any problem process on the current situations ኤልም ያለው ከዚህ ጋር የተገናኘ ነው ማለት። ስለዚህ መልሳችን ሲ ይሆናል። Okay, next, a tax base of an asset is the amount which is attributed to that asset for a tax purpose. If the tax base of an asset is less than it is carrying amount, this evidence of the ስለዚህ a tax base of asset ለታክስ ፐርፐስ በተዘጋጀው ሪፖርት ላይ ያለው የታክስ ቤዙ እና carrying value ለፋይናንሻል ሪፖርቲንግ ባዘጋጀ ነው የአሴቱ ቫልዩ መካከል ልዩነት ተፈጥሯል። ማናንሷል ታክስ ቤዝ ኦፍ አን አሴት is less than the carrying value ማለት የታክስ ቤዙ አሴት ከኬሪንግ ቫልዩ ኦፍ አሴት ዋንሷል። በዚህ ጊዜ ምን ይፈጠራል የተጠይቀው ማለት። ስለዚህ አሁን ከዚህ ውስጥ የማይሆነውን እናውጣ። ለምሳሌ ፐርማነንት ዲፈረንስ የሚል ነገር ፐርማነንት ዲፈረንስ ሊሆን አይችልም። ፐርማነንት ዲፈረንስ በዚህ ምክንያት ሊመጣ አይችልም ማለት። ስለዚህ ምንድነው የምናደርገው? መልሳችን ሲ ነው የሚሆነው። ታክሰብል ቴምፖራሪ ዲፈረንስ ነው የሚፈጠረው። ለምን ነው ታክሰብል ቴምፖራሪ ዲፈረንስ የሚፈጠረው? ይሄንን ሩል እንዳንረሳ። አሁን እየተጠየቀው አሴት ነው አይደል? አሴት። ስለዚህ ታክስ ቤዙ ከማን አንሷል የተባለው? ከኬሪንግ ቫልዩ አንሷል። ታክስ ቤዙ ከኬሪንግ ቫልዩ የሚያንስ ደግሞ ከሆነ ዲፈርድ ታክስ ሊያቢሊቲ ነው የሚፈጠረው። በምን ምክንያት? ታክሰብል ቴምፖራሪ ዲፈረንስ ይፈጠራል። ምን ማለት ነው? ዘንድሮ የከፈልነው የታክስ መጠን ትንሽ ነው። ስለዚህ ወደፊት ብዙ የምንከፍለው የታክስ አማውንት አለብን ማለት ዲፈርድ ታክስ ሊያቢሊቲ አለብን ማለት ነው። ስለዚህ መልሳችን ሲ ይሆናል ማለት ነው። ኦኬ ውድ ቤተሰቦች ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ።